ሰላም የዩቲዩብ ቤተሰቦች እንኳን ወደ ቻናላችን በሰላም መጣችሁ። እንደሚታወቀው በእንግሊሽ ፉል ኮርሳችን ላይ parts of speech ብለን እንግሊዘኛ ላይ ስለሚገኙት 8 የቃል ክፍሎች ለማየት እየሞከርን ነው። በስካሁንም ቆይታችን ስለ noun ስለ pronoun ስለ adjective ስለ 3ቱ የቃል ክፍሎች አይተን መጥተናል። ዛሬ ደግሞ እምናየው ስለ verbs ይሆናል ማለት ነው። verbs በጣም አስፈላጊ እንደሆኑ ሁላችንም እንስማማበታለን። እንግሊዘኛን ለማወቅ በመንማርበት የትምህርት ፓዝ ላይ ቴንስ የሚባል በጣም ጠቃሚ የግራመር ትምህርት እንዳለ ይታወቃል። ቴንሶችን ደግሞ ለማወቅ ቀጥተኛ ግንኙነት ያለው የግራመር ትምህርት verbs ናቸው። verbs ሳናውቅ ቴንስን ማወቅ አይቻልም። ቴንስ ደግሞ ካልታወቀ የእንግሊዘኛ መሰረትን መያዝ አይቻልም። ስለዚህ verbs በስርዓት ማወቅ አለብን። በዛ ላይ ደግሞ ብዙ ተማሪዎች verbs በጣም ሲያስቸግራቸው ይታያል። ለዚህ ደግሞ ዋንኛው ምክንያት ምንድነው? ለverbs የተለያዩ ስሞች ይሰጣሉ። main verb, helping verb, v1, v2, v3, regular verb, irregular verb, modal verb, auxiliary verb. በጣም ጠርተን ማንጨርሳቸው የverbs ስሞች አሉ አይደለ? ነገር ግን እነዚህ ሁሉ በጣም ቀላል ሆኖ ሳለ ተማሪዎቹ ግን ኮንፊዩዝ ይሆናሉ። የትምህርት አሰጣጡ ሁኔታ ይሁን አይ ዶንት ኖ ተማሪዎች በጣም ስትራግል ያደርጋሉ verbs ለመረዳት። verbs ሳትረዱ ደግሞ ወደ ቀጣይ ትምህርቶች ለመሄድ መሰረት ሳትይዙ ነው የምታልፉት። ስለዚህ verbs መረዳት ለቀጣይ ለምታደርጓቸው የአድቫንስድ የሆኑ የግራመር ትምህርቶች ትልቅ መሰረት ይጥሉላችኋል። ዛሬ verbs በሰፊው እናያለን። አብራችሁ ኑ። ነው verbs በጣም አስፈላጊ የግራመር የትምህርት ክፍላቸው። ስለዚህ verbs ታይም ሰተን ለማየት እንሞክራለን። በመሆኑም verbs በዛሬው ቪዲዮ ብቻ ከበር ማድረግ ስለማይቻል በሶስት ክፍሎች ከፋፍየዋለሁ። የመጀመሪያው ነው የዛሬውን ክፍል ዴሊቨር አድርገላችኋለሁ። ዛሬ እምናየው verbs ምንድናቸው? verb ሲባል ምን ማለት እንደሆነ በደንብ በጥልቀት ማወቅ አለባችሁ። ከዛ በማስከተል ደግሞ verbs እንዴት ክላሲፋይ ይደረጋሉ? ቀደም እንዳልኳችሁ verb በጣም ብዙ አይነት ስም አላቸው። ነገር ግን simply ትክክለኛ የሆነ የverb classification አለ እንዴት ይከፋፈላሉ የሚለውን እሱን እናያለን። ከዛ በማስከተል ደግሞ አንዳንድ ነገር ስለ main ስለ helping verb ስለ transitive እና ስለ intransitive እንመጣበታለን። ስለነሱ አንዳንድ ነገር አላችኋለሁ። የዛሬውን ቪዲዮ በዚህ ከቨር እናደርጋለን። በማስከተል በክፍል 2 ላይ እምናየው ምንድነው? main verbs በጥልቀት ለማየት እንሞክራለን። በጣም አስፈላጊ ስለሆኑ ማለት ነው። ከmain verb ስር v1 v2 v3 እምንላቸው የverb የተለያዩ ፎርሞች አሉ። እነሱን በስርዓት በክፍል 2 ለማየት እንሞክራለን። ፋይናሊ ክፍል 3 ላይ በጣም ኮንፊዩዚንግ የሆነችው verb to be እምንላት am, is, are, was ምናምን ይያልን የተለያዩ ፎርሞች እምንሰጣት verb to be እምትባል የመሆን ግስ እምንለው በአማርኛ አለ። እሱ በጣም ለተማሪዎች ኮንፊዩዚንግ እና አስቸጋሪ የverb type ነው። እሱን ደግሞ ሰፋ አድርገን እምናይ ይሆናል ማለት ነው። ስለዚህ በእነዚህ በሶስት ክፍሎች ዲስከስ ለማድረግ እንሞክራለን። ነገር ግን እነዚህ ሶስት ክፍሎች ራሱ በቂ ናቸው ማለት አይደለም። ለወደፊት የተለያዩ ቪዲዮዎችን በማዘጋጀት verbs ላይ ተጨማሪ ዕውቀቶችን እንድትይዙ አደርጋለሁ። ነገር ግን እንደ መሰረት እነዚህ ሶስቱን ክፍሎች በስርዓት መከታተል መቻል አለባችሁ። አሁንም በድጋሚ መልካም ቆይታ። መጀመሪያ ላይ መመለስ ያለብን ጥያቄ ምንድነው? verbs ምንድናቸው የሚለውን ይሆናል ማለት ነው። ወደ ቦርዱ እንሂድ። verb አማርኛ ላይ ያላቸው መጠሪያ ምንድነው? ግስ ይባላሉ። ስለዚህ ግስ የሚባል ቃል ሲሰሙ በእንግሊዘኛ verb መሆኑን ማወቅ አለባችሁ ማለት ነው። verbs ምንድነው ዋንኛ ስራቸው? noun መጠሪያ እንደሆኑ ተነጋግረናል አይደለ? pronoun ደግሞ ናውኖችን ተክተው የሚገቡ ቃላቶች እንደሆኑ ተነጋግረናል። ሶስተኛው ደግሞ የቃል ክፍል adjective የምንለው ስሞችን የሚገልጽልን ቃል ነው ብለናል። student ስል ለምሳሌ መጠሪያ ነው የተማሪ ማለት ነው አይደለ? student ደግሞ አንድ ክፍል ውስጥ ያሉ ተማሪዎች ሁሉም ተመሳሳይ አይደሉም። ጎበዝ ተማሪ፣ መካከለኛ፣ ሰነፍ ምናምን ሊኖር ይችላል አይደለ? ስለዚህ አንዱን ተማሪ ከአንዱ ተማሪ የምንለይበት ቃላቶች ያስፈልጉኛል። ምን ማለት ነው? በሌላ ቋንቋ አንዱን ስም ከሌላው ስም የምለይበት ቃላቶች ያስፈልጉኛል ማለት ነው። እነሱ adjective ይባላሉ፣ የስም ገላጭ። አሁን verb እምንላቸው ተግባራቸው ምንድን ነው? verb እምንላቸው refers to words ቃላቶች ናቸው። ናውንም እምንላቸው ቃላቶች ናቸው። pronounም adjectiveም ቃላቶች ናቸው። እንደዛው ሁሉ verbsም they are words so ቃላቶች ናቸው። አሁን ምን አይነት ቃላት ናቸው የሚለውን ነው የምናየው። verb refers to words that
shows እዚህ ጋር ቀጥለው an action ምንድነው የመጀመሪያው ስራቸው እነዚህ ቃላቶች verb ምንላቸው ቃላቶች ምንን ያሳዩናል actionን action በአማርኛ ምን ማለት ነው ድርጊት ማለት ነው ድርጊትን የሚያሳዩ ቃላቶች ለምሳሌ ድርጊትን የሚያሳይ ቃል ተማሪ የሚለው ቃል ለምሳሌ ድርጊት ያሳያል ይሆን የሚከናወን ድርጊት አይደለም ተማሪ በሚለው ቃል ተማሪ የሚለውን ቃል በመተሰሙ ጊዜ አይምሮዎች ውስጥ የድርጊት የሚፈጸም ድርጊት አይመጣላችሁ መምታት ብልስ ለምሳሌ መሮጥ መሄድ መንዳት ብል እዚህ ውስጥ የሚታዩ አክሽኖች ናቸው ድርጊት ናቸው አይደለም so those kind of words are verbs ማለት ነው ድርጊትን የሚያሳዩ ቃላቶች verb እንላቸዋለን ሁለተኛነት ደግሞ that shows an action or state of being ይሄኛውን ብዙ ጊዜ ስለ verb በመንማር ጊዜ አይጠቀስም verbዎች ማለት ድርጊት ናቸው ተብሎ ነው ብዙ ጊዜ አስተማሪዎች የሚሰጡት ነገር ግን verbዎች ድርጊትን ብቻ የሚያሳዩ ቃላቶች አይደሉም አብዛኛው ቃላቶች ከverb ስር የሚመደቡት በርግጥ አክሽኖች ናቸው ስለዚህ verb ማለት ምንድነው ስትባሉ የመጀመሪያው መልሳችሁ የሚሆነው verb is a word that shows an action ብላችሁ ትመልሳላችሁ ነገር ግን state of being ምንላታለች ምን ማለት ነው state of being ስለ መሆን የሚያወሩልንም ቃላቶች verb እንላቸዋለን ማለት ነው ለምሳሌ she is a clever student በሚል ጊዜ she is a clever student is ምትል እዚች ውስጥ ቃል አለች አይደለ is የቃል ክፍሏ ምንድነው ብንባል verb ነች ነው ምንለው is ነገር ግን is አክሽንን የሚያሳይ ቃል አይደለም ድርጊት አይደለም she is a clever student እሷ ምን አደረገች ይያልኩኝ ነው ምንም ያደረገች አይደለም ድርጊት እዚህ ውስጥ የለም አይደለ ስለዚህ ድርጊትን የሚያሳይልኝ ቃል አይደለም is የሚለው ምንድነው እሷ ምንድነች ጎበዝ ተማሪ ነች ስለመሆን ነው የሚያወራው ማለት ነው እሷ ምን እንደሆነች ነው የሚያወራው ጎበዝ እንደሆነች ለምሳሌ ደግሞ she is sick ብለስ እሷ ታማለች ምን ሆን መሆኗን ነው የሚነግረን እሷ ታማሚ መሆኗን ይነግረናል she is hungry she is beautiful ይያልኩኝ is የምትለዋቃ state of being being ማለት መሆን ማለት ነው ስለዚህ ስለመሆን የሚያወሩ ቃላቶችም verb እንላቸዋለን ማለት ነው እዚች ጋር ያለችው ማነች ሁሌ የምናቃት verb to be የምንላት ነች verb to be ማለት የመሆን ግስ የምንላት ነች እቺ be የምትባሏ am ትሆናለች is ትሆናለች are ትሆናለች was ትሆናለች where ትሆናለች የተለያዩ ፎርም አላት አይደለ so ይቺኛዋ ቃል state of being ትሆናለች ማለት ነው ስለዚህ verb የምንላቸው ሁለቱን የሚያሳዩልን ቃላቶች ናቸው ማለት ነው አክሽንን የሚያሳዩልን state of being መሆንን የሚያሳዩልን ቃላቶች ማለት ነው for example i am a teacher ስል i am a teacher ምን እንደሆንኩኝ ነው ያወራ ያለሁትኝ state of being የመሆን ግስ ነው am የምትለዋ ቃል እኔ ምን እንደሆንኩኝ ነው ያወራ ያለሁትኝ እኔ አስተማሪ እንደሆንኩኝ ነው ያወራ ያለሁትኝ for example you the audience are my students you are students በሚል ጊዜ እናንተ ተማሪዎች ናችሁ ያልኩኝ ነው ስለዚህ እናንተ ምን እንደሆናችሁ ነው ያወራ ያለሁትኝ ተማሪ መሆናችሁ እዚህ ጋር ስለ action ሳይሆን ያወራ ያለሁትኝ ስለ verb to be ስለ መሆን ነው ያወራ ያለሁትኝ አንድ ሰው የሆነ ነገር ይሆናል someone may be a pilot someone may be a doctor someone may be a technician so አንድን ሰው ይሆን ነገር ነው በለም በመናወራ ጊዜ እነሱ state of being ይባላሉ ስለዚህ verb ከዚህ በኋላ ምንድነው ስትባሉ ሁለቱን ነገሮች የሚያሳይልን ቃል ነው ማለት ነው ድርጊትንና state of being action በድጋሚ ለሁለት ይከፈላል አሁንም confused እንዳትሆኑ action የምንለው ድርጊት የምንለው ለሁለት ይከፈላል ለምሳሌ run የምትለዋን እንያት ራን ምን ማለት ነው መሮጥ ማለት ነው አይደለ መሮጥ ምንድነው አንድ ሰው ሲሮጥ በአይናችን ነው ያለን ሩጫ የግር እንቅስቃሴ ያለው የሚታይ ነገር ነው አይደለ so ይሄ አክሽን ነው አይደለ think የምትለዋን ቃል ደግሞ እንያት think ምን ማለት ነው ማሰብ ማለት ነው for example በማጠና ጊዜ የሆነ ነገር በማጠና ጊዜ ቁጭ ብዬ አስባለሁ አይሚሮ ውስጥ ስራ ሰራለሁ አይደለ ነገር ግን ለሰው የሚታይ ላይሆን ይችላል ምንድነው ያ ስራ የሚሰራው just እጄን በመጠቀም እግሬን በመጠቀም ስሮጥ እግሬን እጠቀማለሁ አይደለ ስለዚህ የእግሬን እንቅስቃሴ ይታያል የዘይነት ድርጊቶች የሚታዩ ድርጊት ናቸው ራን የምትለዋ ቃል ቲንክ የምትለዋ ግን የሚታይ ድርጊት አይደለም ስቲል ድርጊት ነው ነገር ግን አይምሯችን ውስጥ ቴክ ፕሌስ የሚያደርግ ነው አይምሯችን ውስጥ የሚከናወን ድርጊት አይነት ነው ማለት ነው ስለዚህ አክሽን ሁለት አይነት እንዳለን ማሰብ አለባችሁ የመጀመሪያው ፊዚካል እንለዋለን ሁለተኛው ደግሞ ሜንታል ስለዚህ
አክሽን ለሁለት ይከፈላል ማለት ነው ፊዚካል እና ሜንታል አብዛኞቹ እምናቃቸው ቨርቦች ፊዚካል ናቸው መሮጥ መብላት መተኛት መሄድ ኳስ መለጋት እነዚህ በሙሉ የሚታዩ ድርጊት ናቸው ሶ they are physical action physical action እንላቸዋለን የሰው አይነት ቃላቶች ቨርብ ናቸው mental action እንላቸው ደግሞ አይምራችን ውስጥ የሚካሄዱ ለምሳሌ love የሚለው ቃል ሰውን መውደድ ማፍቀር የሚባለው ነገር just የሚታይ አይደለም ወይ ልብ ላይ ወይ አይምሮ ላይ የሚካሄድ ድርጊት ነው ተብሎ የሚታሰበው የዚህ አይነት ቃላቶች mental action ናቸው እነሱም ከምን ስር ይመደባሉ ከቨርብ ስር ይመደባሉ ማለት ነው ስለዚህ ቨርብ ምንድን ነው ለሚለው ጥያቄ ከዚህ በኋላ በዚህ መልኩ ነው መመለስ ያለብን ቨርብ ምንድነው ድርጊትን የሚያሳይ ቃል ወይ ደግሞ መሆንን የሚያሳይ ቃል ድርጊት በመንል ጊዜ it may be physical or it may be mental የሚታይ ድርጊት ሊሆን ይችላል እንቅስቃሴ ያለው የሚታይ ድርጊት ሊሆን ይችላል አሊያም ደግሞ አይምሮአችን ውስጥ take place የሚያደርግ ድርጊት ሊሆን ይችላል ማለት ነው ስለዚህ these kind of words are known as verbs ማለት ነው በማስከተል እስቲ አንዳንድ ቃላቶችን እየዘረዘርን verb ናቸው አይደሉም የሚሉትን ቼክ ለማድረግ እንሞክር አብራችሁ ነው እዚህ ጋር እስቲ የዘረዘርኳቸውን ቃላቶች ለማየት እንሞክር የመጀመሪያው kick ይላል black cook marker and was እነዚህን ቃላቶች እስቲ verb ናቸው አይደሉም የሚሉትን ለመለየት እንሞክር የመጀመሪያው kick ይላል ምን ማለት ነው ትርጉሙ አንድን ቃል የቃል ክፍሉ እዚ ነው እዛ ነው ለማለት መጀመሪያ ትርጉሙን ማወቅ አለባችሁ ምን ለማለት እንደተፈለገ ከዛ ትርጉሙን ከተረዳችሁ በኋላ ስለዚህ የዛ ቃል ስራ ይሄ ይሄ ነው ብላችሁ ለራሳችሁ ትረዱና so if it shows an action it will be a verb ወይ ደግሞ ያ ቃል እንደ መጠሪያነት ከሆነ መጠቀመው ደግሞ ኦኬ አገልግሎቱ ለመጠሪያነት ነው so these kind of words are nouns ብላችሁ ተመለሳላችሁ ማለት ነው kick የሚለው ቃል መለጋት ማለት ነው kick ለምሳሌ ኳስን ኪክ እናደርጋለን አይደለ so ኪክ የምትለው ቃል መለጋት ነች ይሄ ደግሞ ምንድነው መጠሪያ አይደለም ስለዚህ ናውን ሊሆን አይችልም ምንድነው ድርጊት ነው የሚታይ ነገር ነው አይደለ ድርጊት ነው ስለዚህ አክሽን ነው አክሽንን ነው የሚያሳየኝ ፕላስ ደግሞ it is physical action mental አይደለም የሚታይ ነገር ነው በአይኔ ያለው አንድ ሰው ኳስ ሲመታ የሚታይ ነገር ነው ስለዚህ ኪክ የምትለው verb ነች ማለት ነው verb ነች ስለዚህ ቨርቦችን ለማወቅ የመጀመሪያው ስቴፓቹ ስለ ቨርብ በመተማሩ ጊዜ አንድን ቃል ቨርብ ነው አይደለም የሚለውን መለየት ይሆናል ማለት ነው ሁለተኛው ደግሞ ብላክ ትላለች ብላክ የምትለው አክሽንን ታሳየኛለች ብላክ ማለት ጥቁር ማለት ነው አይደለም አክሽንን አያሳየኝም ወይ ደግሞ ስቴት ኦፍ ቢንግ ማለት መሆን እሱንም አያሳየኝም ብላክ የሚለው ጥቁር አጀክቲቭ የሚባለው የቃል ክፍል ውስጥ ነው የሚገባው ሶ ብላክ ኢዝ ኖት ኤ ቨርብ ማለት ነው cook የምትለው ደግሞ cook ማብሰል ማለት ነው አይደለ ምግብ ማብሰል ማለት ነው ስለዚህ cook የምትለው ድርጊት ነች አንድ ሰው በሚያበስል ጊዜ እጁን ሊያንቀሳቀስ ይችላል ወይ ደግሞ ካንድ ቦታ ወደ አንድ ቦታ ሊንቀሳቀስ ይችላል ስለዚህ የሚታይ አክሽን ነው so physical action ነው ስለዚህ ምንድነው የቃል ክፍሉ verb ነው ማለት ነው በቀጣይ ማርከር ይላል እጄ ላይ ያስኩት ማርከር ነው ስለዚህ ይሄ የቃ መጠሪያ እንጂ ድርጊትን የሚያሳይ ወይ ደግሞ ስለመሆን የሚያወራ የቃል ክፍል አይደለም ስለዚህ verb ሊሆን አይችልም የመጨረሻው was ትላለች i was a civil engineering student at Double Run University ብዬ wasን በመጠቀም ጊዜ ምንድነው Double Run University የሲቪል ኢንጂነሪንግ ተማሪ ነበርኩ የምትለው ቃል represent የተደረገችው የተወከለችው was በመትለው ቃል ስለዚህ was ነበርኩ በሚል ጊዜ ስለመሆን ነው ማውራው ማለት ነው ምንድን ነበርኩኝ ተማሪ ነበርኩኝ የሲቪል ኢንጂነሪንግ ተማሪ ነበርኩኝ ስለዚህ was የምትለዋ state of being ነች ማለት ነው being ማለት መሆን ማለት ነው ስለዚህ ይቺኛዋ የመሆን ግሳችን ነች verb ትሆናለች ማለት ነው እንደ was አይነት አም አለኝ is አለኝ are አለኝ እነዚህን በpart 3 አሁን ስለ verb የመጀመሪያው ክፍል ነው ዛሬ አይደል ያቀረብኩላችሁ ያለውትኝ በቀጣይ ሁለት ክፍሎች ይቀርውናል የመጨረሻው ሶስተኛው ክፍል ላይ ስለነዚህ ስለ verb to be እንዴት እንጠቀማቸዋለን እናማናቸው የሚሉትን ያኔ በሰፊው እናያለን ለዛሬው state of being እንደሚባሉትም የቃል ክፍሎች I'm sorry state of being የሚባሉትም እነዚህ ቃላቶች verb እንደሆኑ እንድታውቁልኝ ነው የምፈልገው ማለት ነው አሁን verb ምንድነው የሚለው ነገር በስርዓት ተረድታችሁታል ብዬ ተስፋ አደርጋለሁ በቀጣይ ወደ እናመራለን verbዎች እንዴት ነው የሚከፋፈሉት auxiliary verb helping verb main verb verb to be verb 1 verb 2 verb 3 ያለን የተለያዩ ስሞችን እንሰጣለን አይደል እነዚህ
ስሞች የትኛው ካታጎሪ ውስጥ ነው የሚገኙት የሚሉትን ቨርብን ቀለል አድርገን ደግሞ ምንናይበት መንገድ ነው አብራችሁ ነው ስለ verb classification እንድና የፈለኩበትኝ ዋነኛ ምክንያት ምንድነው ከዚህ በኋላ ስለ verbዎች የተለያዩ ስሞችን በመሰሙ ጊዜ ግራ እንዳትጋቡ ፈልጌ ነው ስለዚህ እኔ የራሴን መንገር ነው የተጠቀምኩት ለእናንተ የጠቀማል ብዬ አሰብኩትኝ verbዎች በምን መልኩ ቢከፋፈሉ ቀለል ብለው ሁሉንም መጠሪያዎችን በአንድ ቦታ አጠቃሉ እሚይዝ የ verb classification ነው ለማየት እንሞክር verbዎችን በሁለት አይነት መንገድ ይከፈላሉ ብዬ አመኛለሁ የመጀመሪያው main verb na versus helping verb ተብሎ ይከፈላሉ verbዎች main verb ሊባሉ ይችላሉ helping verb ሊባሉ ይችላሉ ምንድነው main verb ምንድነው helping verb አልመጣንበትም ነገር ግን main verb ወይ ደግሞ helping verb ሊባሉ ይችላሉ ይሄኛው አንደኛው የቨርቦችን ምን ከፋፈልበት ካታጎሪ ነው ማለት ነው ሁለተኛው እና የመጨረሻው ደግሞ እነዚህ ሁለቱ ብቻ ናቸው ትራንሲቲቭ ኢንትራንሲቲቭ እንላቸዋለን እሺ በዋናነት ከሁለቱ ካታጎሪ ፎከስ እንድታደርጉልኝ የምፈልገው እዚህኛው ጋር ነው በጣም የሚያስፈልጓችሁም እነዚህ ስለሆኑ ማለት ነው main verb እና helping verbዎችን ማወቅ ለቴንስ በጣም አስፈልጊ ናቸው ቴንስ በመተማሩ ጊዜ ስለ main እና ስለ helping verb በጣም ማወቅ አለባችሁ ይሄኛውም አያስፈልግም ይያልኩኝ አይደለም እንደዚህኛው ግን በጣም ኢምፖርታንስ አይደለም ይሄኛውን በታውቁት አይከፋም ስቲል ባትረዱትም ወይ ደግሞ ስኪፕ ብታደርጉትም ይሄን ያህል የሚያመጣባችሁ ኢፌክት የለም ስለዚህ እነዚህ ላይ መጀመሪያ ኢንፋሳይዝ አድርገን ለማየት እንሞክር verbዎች ቀደም እንዳለው አክሽንን የሚያሳዩ ቃላቶች ሊኖሩን ይችላሉ ወይ ደግሞ መሆንን ስለመሆን የሚያወሩ ቃላቶች ሊኖሩን ይችላሉ አይደለም እሱ verb ምንድነው ለሚለው እምንሰጠው ምላሽ ነው እሱን እዚህ ጋር እንዳታመጡት main verb helping verb የሚሉትን በኤግዛምፕል ለማየት እንሞክር I am a teacher እስቲ ወደ ቀጣዩ አረፍተ ነገር ከመሄዳችን በፊት እዚህ ጋር እስቲ እዚህ ውስጥ አይ ምትል ቃላለችኝ አም ምትል ቃላለችኝ ኤ ምትል ቃላለችኝ ቲሸር ምትል ቃላለችኝ አራት ቃላቶች እዚህ አረፍተ ነገር ውስጥ አሉ አይደለም እዚህ ውስጥ መጀመሪያ verbው የትኛው ነው verbው እዚህ ውስጥ አም እንደሆነች መቼም ግልጽ ነው ምክንያቱም አም ነኝ ይያልኩ ነው እኔ ምንድነኝ አስተማሪ ነኝ ስለመሆን ነው ማወራው አንተ ምንድነው በባል እኔ ምን እንደሆንኩኝ ነው ያወራበለችኝ አስተማሪ መሆኔን እየተናገርኩኝ ነው አይደለ ስለዚህ እቺ ስለመሆን የምታወራ ቃል እስከሆነች ድረስ እቺ verb ነች ማለት ነው verb ነች verb መሆኗን መጀመሪያ እንስማማ ከዛ በማስከተል main verb ነች helping verb ነች የሚለውን እንድናይ ነው የፈለኩትኝ ሁለተኛ አረፍተ ነገር ልጨምርላችሁ አሁን አምንም እዚህ ጋር ተጠቀማታለሁ I am teaching English English language level እዚህ ጋር ይቺ አም እዚህ ጋር አለች አይደለ ስለዚህ ይቺ verb እንደሆነች ቀደምም ተነጋግረናል አም verb እንደሆነች ተስማምተናል ሁለተኛው ደግሞ teaching የምትል ቃል አለች መጀመሪያ እናረፍተ ነገርን ተርጉሙ I am teaching English language ይላል አይደለ ምን ያለኩኝ ነው እኔ እንግሊዘኛ ያስተማርኩኝ ነው እኔ እንግሊዘኛ ቋንቋ ያስተማርኩኝ ነው ለማለት ነው አይደለ ስለዚህ ማስተማሪን የሚነግርልኝ ቃል የትኛው ነው teaching የሚለው ነው ማለት ነው ያስተማርኩኝ የምትለው ቃል በእንግሊዘኛ teaching የምትለው ቃል ተወክሏለች ስለዚህ እቺ teaching የምትለው ቃል ምንድነች ድርጊትን የምታሳይቃለች ማስተማር ድርጊት ይፈልጋል ማርከር መጻፍ ይፈልጋል ድምጽ ማውጣት ይፈልጋል ስለዚህ it is an action actionን ደግሞ ድርጊትን የሚያሳይቃል ከሆነ ደግሞ verb ነው ማለት ነው ስለዚህ አሁን ሁለቱን አረፍተ ነገሮች በደንብ እናነጻጽራቸው I am a teacher በሚል ጊዜ አም verb ነች ሁለተኛው ጋር ደግሞ I am teaching English language በሚል ጊዜ አምም teachingም ሁለቱም verb ናቸው ስለዚህ የመጀመሪያ አረፍተ ነገር አንድ verb ነው ያለው ሁለተኛው ደግሞ ሁለት verb ነው ያለው ማለት ነው አሁን ሁለቱ አረፍተ ነገሮችን ተጠቅመን main verb እና helping verb እምና ይሆናል የመጀመሪያው main verb እንደምን ተወስዱታላችሁ አረፍተ ነገር ውስጥ በዋናነት መልእክቱን የያዘው verb ምን ይባላል main verb ይባላል አረፍተ ነገሩ ሊያስተላልፍ የፈለገው የሆነ መልእክት ይኖረዋል አይደለ ፎር ኤግዛምፕል አይ አም ኤ ቲቸር በሚል ጊዜ ምንድነው እኔ አስተማሪ ነኝ
እኔ አስተማሪ ነኝ። ስለዚህ ምን መሆነኝ ነው? አስተማሪ መሆነኝ። ስለዚህ እዚህ ጋር ለማውራት የፈለኩትኝ እኔ የሆነ ስለሆንኩት ነገር ነው ለማውራት የፈለኩትኝ። ስለዚህ ሐሳቡ እዚህ ጋር ምን እንደሆንኩ ለማውራት ነው ማለት ነው። አም ስለመሆን ታወራለች። ስለዚህ አም እዚህ ጋር ሜን ቨርብ ትሆናለች ማለት ነው። ያረፍተ ነገር ዋና መልእክት ይዝልኛለች። ሁለተኛው ጋር ደግሞ አምን ስናመጣት ሜን ቨርብ አትሆንም፣ ዋና መልእክቱን አትይዝም። እዚህ ጋር ነኝ የሚል ትርጉም ይዛለች። እኔ ምንድነኝ? አስተማሪ ነኝ። ስለዚህ ነኝ የምትለው ቃል ዋና መልእክት ትሆናለች ማለት ነው። ሁለተኛው ጋር ደግሞ ስንመጣ አይ አም ቲቺንግ እንግሊሽ ላንጉዌጅ ስን አም እዚህ ጋር እንደምንድነው እያገለገለች ያለችው? የዚህ አረፍተ ነገር ዋና መልእክቱ ምንድነው? እኔ እንግሊዘኛ እያስተማርኩኝ ነው። እዚህ ጋር እኔ አም የምትለዋ ስለመሆን አታወራም። እኔ እንደዚህ እንደዚህ ነኝ ምናምን እያልኩኝ አይደለም። እዚህ ጋር እኔ እንግሊዘኛ እያስተማርኩኝ ነው። ዋናው አላማ ምንድነው? እዚህ ጋር እንግሊዘኛ እያስተማርኩ መሆኔ ድርጊቱ ነው ዋናው እዚህ ጋር አላማው አይደለ? እዚህ ጋር ደግሞ መሆኔ ነው ዋናው አላማ የመጀመሪያው ላይ አስተማሪ መሆኔ። ስለዚህ መሆን የምትለዋ ዋና ትርጉም ነች። ሁለተኛው ደግሞ ማስተማር፣ አሁን ላይ እንግሊዘኛን ማስተማር። ስለዚህ ቲቺንግ የምትለዋ ቨርብ ከሁለቱ ቨርቦች ከአምና ከቲቺንግ ቲቺንግ የምትለዋ ሜን ቨርብ ትሆናለች። አይ አም ኤ ቲቸር የምትለዋ ጊዜ ላይ ደግሞ ሜን ቨርባችን ይቺ ራሷ አም ትሆናለች ማለት ነው። ይችኛዋን ኤክስፕላኔሽን ሞር ክላሪፋይ ያደርግላችሁ። ሜን ቨርቦች አረፍተ ነገር ውስጥ ካሉት ቨርቦች ውስጥ ዋና ትርጉም የሚይዙት ቃላቶች ናቸው ሜን ቨርብ የሚባሉት። አረፍተ ነገር ውስጥ ደግሞ ዋና ትርጉሙን የማይዙ ነገር ግን ጥቅም አላቸው። አሁን ጥቅሙን አልነገርኳችሁም የሄልፒንግ ቨርብን። ነገር ግን ዋና ትርጉሙን የማይዙ ቃላቶች ሄልፒንግ ቨርብ እንላቸዋለን። የመጀመሪያው ላይ አንድ ቨርብ ነው ያለኝ። አክቹሊ አንድ ቨርብ ብቻ ካለ አንድ አረፍተ ነገር ላይ ሜን ቨርብ ነው ሊሆን የሚችለው። ሄልፒንግ ቨርብ ብቻውን አይቀመጥም። ሄልፒንግ ስሙ ራሱ እንደሚያስረዳን ረዳት ግስ ነው የሚባለው። ረዳት ግስ ነው የምንለው አይደለ? ስለዚህ ረዳት ደግሞ አንድ ነገር ደግሞ ለመርዳት የሚረዳ ነገር ያስፈልገኛል። ምን ያስፈልገኛል? ሜን ቨርብ ያስፈልገኛል ማለት ነው። ስለዚህ አንድ አረፍተ ነገር ውስጥ አንድ ቨርብ ብቻ ካለ ሄልፒንግ ቨርብ ብቻውን መቆም ስለማይችል ሜን ቨርብ ነው የሚሆነው ማለት ነው። ስለዚህ ሜን ቨርብ የአረፍተ ነገሩ ዋና መልእክት ይይዛል። እዚህ ውስጥ አስተማሪ ነኝ መሆኔ ነው ዋናው መልእክቱ እዚህ ጋር። ስለዚህ አም የምትሏ ይሄ መሆን የሚለውን ቃል ዋና መልእክቱን ስለምትይዝልኝ እሷ ሜን ቨርብ ትሆናለች። ሁለተኛው ደግሞ አም እዚህ ጋር ስለመሆን አይደለም የምታወራው። እኔ ነኝ እያልኩኝ መልእክት እያስተላለፍኩ አይደለም። እዚህ ጋር መልእክቴ ምንድን ነው? እንግሊዘኛ ማስተማሬ ነው። ማስተማሬ ነው አሁን እዚች ጋር ቲች ማድረጌ። ስለዚህ እሷ ዋና ግሴ ትሆናለች ማለት ነው። አም እዚህ ጋር ነኝ እያለች ትርጉም አታስተላልፍም። አም እዚህ ጋር ትርጉም የላትም። በአማርኛ ትርጉሟ እዚህ ጋር ምንድን ነው ብትባሉ አም ትርጉም የላትም። እዚህ ጋር አም የመጀመሪያው ላይ ትርጉሙ ምንድን ነው ብትባሉ ነኝ የሚል ቃል አላት በአማርኛ። አያም የተሻለ አስተማሪ ነኝ። እዚህ ጋር ግን ነኝ የምትል በአማርኛ ቀጥታ የሚተረጉም ትርጉም የላትም። ዋናው ትርጉም ያለው ቲቺንግ የሚለው ነው። ሶ ቲቺንግ የሚለው ሜን ቨርብ ነው። አም የሚለው ደግሞ ሄልፒንግ ቨርብ ነው ማለት ነው። በትንሹ በብዥታም ቢሆን ሜን ቨርብ እና ሄልፒንግ ቨርብ ምንድን ናቸው የሚሉትን በትንሹ ከተረዳችሁ ይበቃል። ሄልፒንግ ቨርብ ሌላ መጠሪያ አላቸው፣ ተመሳሳይ መጠሪያ። ከዚህ በኋላ ኦግዚላሪ እንላቸዋለን፣ ኦግዚላሪ ቨርብስ። ስለዚህ ኦግዚላሪ ሲባል ከሰማችሁ ምን ለማለት ነው? ሄልፒንግ ቨርብ ለማለት ነው ማለት ነው። ሌላ መጠሪያ አይደለም። ስለዚህ ኦግዚላሪ ስትባሉ፣ ሄልፒንግ ቨርብ ስትባሉ ከዚህ በኋላ ኮንፊውዝ እንዳትሆኑ ይሄ ማለት ነው። እሺ፣ ስለዚህ ሜን ቨርብ፣ ሄልፒንግ ቨርብ በሁለቱ ሴንቴንስ አይተናል። አሁን ሌላ ሴንቴንስ ልጨምርላችሁ ሜን እና ሄልፒንግ ቨርብን የምትረዱበት። እሺ፣ አይ ዱ። አሁን ደግሞ ቅድም አም በምትለዋ ነዋ፣ አም ሜን ቨርብ ስትሆን ሄልፒንግ ቨርብ ስትሆን ነበር ስናይ ነበረው። አሁን ደግሞ ዱ የምትለዋን ቃለው የምናያት ላስምርባት። አይ ዱ ማይ ሆም ወርክ። ኤች ደብሊው ያልኳት ሆም ወርክ ለማለት ነው። አይ ዱ ማይ ሆም ወርክ አት ቱ ኦክላክ። ሁለት ሰዓት ላይ ሲል የቤት ስራዬን እሰራለሁ። ትርጉሙ ምንድን ነው? ሁለት ሰዓት ላይ ሲል የቤት ስራዬን እሰራለሁ። እሰራለሁ የምትለዋ ይቺ ድርጊት ነች። መስራት ድርጊት ነው አይደለ? የሆነ ነገር ማከናወን። ስለዚህ እሷ የምትገለጸው ደግሞ በአይ ነው፣ በዱ ነው፣ በማይ ነው፣ በሆምወርክ በየትኛው ነው? ዱ በምትለዋ ነው አይደለ? ዱ መስራቴን የምትናገርልኝ ቃለች። ስለዚህ ይቺ ዱ የምትለዋ ቨርብ ነች ማለት ነው። ዱ ቨርብ መሆኗን መጀመሪያ እወቁ። ሁለት ደግሞ እንምጣ። ዱ ብዬ ልጀምር። ዩ ስፒክ ኢንግሊሽ ዱ ስፒክ ኢንግሊሽ። ሁለቱም ጋር ዱ አለኝ።
አሁን የዱን ልዩነት ነው እንድትረዱኝ የምፈልገው። ቀደም አያም ኤቲቸር በመል ጊዜ እኔ አስተማሪ ነኝ፣ አመ ምትሏ በአማርኛ ቀጥታ ነኝ የምትል ዋና መልእክት ትይዛለች፣ ቀጥታ መተርጎም ትችላለች። እዚህ ጋርም አይ ዱ ማይ ሆምወርክ አት 2 ኦክላክ በመል ጊዜ የቤት ስራዬን 2 ሰዓት ላይ እሰራለሁ እሰራለሁ የምትሏ ትርጉም ቀጥታ በአማርኛ በእንግሊዘኛ ዱ የምትሏን ትይዝልኛለች። በዚህ ጋርስ ዱ ዩ ስፒክ እንግሊሽ በመል ጊዜ ዱ የምትሏ በዚህ ጋር መስራት ስለ መስራት አይደለም የምታወራው፣ ስለ መስራት የምታወራው ሜን ቨርብ በመምትሆን ጊዜ ነው። ዱ ዩ ስፒክ እንግሊሽ በሚል ጊዜ ስፒክ የምትለዋ ላይ እናስምርባት፣ ማውራት ወይ ደግሞ መናገር። ዱ ዩ ስፒክ እንግሊሽ እንግሊዝኛ ትናገራለህ ብዬ እየጠየኩኝ ነው። ስለዚህ እዚህ ጋር ደግሞ የአረፍተ ነገሩ ዋና ዓላማ ምንድን ነው? ትናገራለህ ወይስ አትናገርም? መናገር ትችላለህ ወይስ መናገር አትችልም? ስለዚህ መናገሩ ነው ዋና የአረፍተ ነገራችን መልእክት ማለት ነው። ስለዚህ እዚህ ጋር ሜን ቨርብ ሊሆን የሚችለው ስፒክ ነው ወይስ ዱ ነው ብትባሉ ስፒክ ነው ማለት ነው። ስፒክ ሜን ቨርባችን ነው። ዋናው የአረፍተ ነገሩ መልእክት ያለው ዱ ላይ አይደለም። እዚህ ጋር ዱ መስራት ምናምን የሚል ዋና መልእክት ይዛ አልመጣችም። ስፒክን ሄልፕ ልታደርገው ነው የመጣችሁ። ስለዚህ ዱ እዚች ጋር እንደ ሄልፒንግ ቨርብ ነው እያገለገለችኝ ያለችው ማለት ነው። ስለዚህ በዚህ ሄልፒንግ ቨርብ እና ሜን ቨርብን በትንሹም ቢሆን ተረድታችሁታል ብዬ አስባለሁ። በቀጣይ እናሰፋዋለን። ስለዚህ የመጀመሪያው ግን የቨርቦችን የምንከፍለው ምን ብለን ነው? ሜን ቨርብ ብለን፣ ሄልፒንግ ቨርብ ብለን። ስለ ሜን እና ስለ ሄልፒንግ ቨርብ የበለጠ ደግሞ ቴንስ ትምህርት ላይ እንረዳለን። ቴንስ ላይ እንደምታውቁት እንግሊዝኛ ላይ ሶስት ቴንስ አለ። እንግሊዝኛ ላይ ብቻ ሳይሆን ማንኛውም ቋንቋ ላይ ሶስት ቴንስ አለ። ፓስት፣ ፕሬዘንት፣ ፊቸር እንለዋለን አይደለም። ከሶስቱ ስር ደግሞ እያንዳንዳቸው አራት አራት ቴንሶች ይኖራቸዋል። አራቱ ቴንሶች አንድ ላይ በሚሆኑ ጊዜ 12 ቴንስ በአጠቃላይ ይኖሩናል። 12ቱ ቴንስ ላይ ሄልፒንግ ቨርቦችን እንጠቀማለን፣ ሜን ቨርቦችን እንጠቀማለን። ቴንስ ላይ በምንደርስ ጊዜ ደግሞ ከዚህ የበለጠ ያኔ በደንብ ክላሪፋይ ያደርግላችኋለሁ። እሺ፣ አሁን የመጀመሪያው ክላሲፊኬሽናችን ቨርብ፣ ሜን ቨርብ ወይ ደግሞ ሄልፒንግ ቨርብ ተብሎ እንደሚከፋፈል ነው የተነጋገርነው አይደል? ወደዚህኛው ገና አልመጣንም፣ እንመጣበታለን። ስለዚህ ሜን ቨርብ ደግሞ አሁን እስከዛሬ ከምታውቋቸው የቨርብ ክላሲፊኬሽኖች ውስጥ ለምሳሌ ሜን የሚለው ተፈቶላችኋል ብዬ አስባለሁ። ሜን ቨርብ አንዱ የግስ አይነት ነው። ሄልፒንግ ቨርብ ኦግዚላሪም የምትለዋ ሄልፒንግ ቨርብ እንደሆነች አይተናል። ሌላ ደግሞ ሲጠራ የምትሰሟቸው ቃላቶች እነማን ናቸው? ሬጉላር ቨርብ ይባላል። አይ ሆፕ ሰምታችሁ ታውቃላችሁ። ኢሬጉላር ቨርብ ሲባልም ሰምታችሁ ታውቃላችሁ። በማስከተልስ V1 V2 V3 ተብሎ ስሰሙ ታውቃላችሁ አይደል? እነዚህስ የትኛው ውስጥ ነው የሚገቡት? አሁን እነዚህን ወደዚህ ጋር ልናመጣቸው ነው ማለት ነው። ሜን ቨርብ ደግሞ ምንድን ነው? ለሁለት ይከፈላል። ሜን ቨርብ ለምን ይከፈላል? ለሁለት ይከፈላል። ምንና ምን ብለህ ነው? ሬጉላር እና ኢሬጉላር ብለን ለሁለት እንከፍለዋለን ማለት ነው። የዛሬውን ትምህርት ደጋግማችሁ ማየት ይጠበቅባችኋል። ትንሽ ቨርብን ለመረዳት ምናልባት ቤዝ ከሌላችሁ ትንሽ ሊያስቸግራችሁ ይችላል። ነገር ግን ስቲል ቀላለው። ከዛ ደግሞ ኖት ይዛችሁ ብጽፉም የተሻለ ነው። ስለዚህ ሜን ቨርቦች ሬጉላርና ኢሬጉላር ተብለው ይከፈላሉ ማለት ነው። ትንሽ ፈርዘር ወደ ታች ከፍ አደረግ ነው ማለት ነው ክላሲፊኬሽኑ። ሄልፒንግ እና ወይ ደግሞ ኦግዚላሪ የምንላቸው ግን አይከፋፈሉም ማለት ነው፣ እዛው ላይ ናቸው። ሬጉላርና ኢሬጉላር ብለን እንከፋፍላቸዋለን። ሬጉላር ምንድን ነው? ኢሬጉላር ምንድን ነው? ቀጣይ ቪዲዮ ላይ በክፍል ሁለት ላይ የምናየው ቢሆንም አሁን ግን ሃይላይት ይሰጣችኋል። ሬጉላርና ኢሬጉላር ደግሞ ድጋሚ ይከፋፈላሉ። ሬጉላር ለሶስት ይከፈላል። ኢሬጉላርም በተመሳሳይ ለሶስት ይከፈላል። በጣም ቀላለው፣ ምንም ኮንፊውዝ እንዳትሆኑ። ሬጉላር V1 V2 V3 በቃ የምታውቋቸው ናቸው። በተመሳሳይ መልኩ እንደዚህ ሁሉ ኢሬጉላርም V1 አለው፣ V2 አለው፣ V3 አለው። በቃ ስለ ቨርብ ማለት ቨርብ የምንለው ይሄ ነው። በቃ እዚህ ጋር ያስቀመጥኩላችሁ፣ እዚህ ውስጥ ነው ትምህርቱ ያለው። ቨርቦች ሜን ቨርብ ይሆናሉ፣ ሄልፒንግ ቨርብ ይሆናሉ። ቨርቦች ሬጉላር፣ ሜን ቨርቦች ደግሞ ይሄ ዋና ግስ የምንላቸው ሬጉላር ይሆናሉ፣ ኢሬጉላር ይሆናሉ። ሬጉላር የምንላቸው ምንድን ናቸው? ለምሳሌ ቅድም ካየናቸው ቨርቦች ውስጥ ለምሳሌ ምንን እኔ ዱ የምትለዋን እኔ ቅድም ዱ የምትል አንድ ቨርብ አይተናል አይደለ? ሌላ ቨርብ ደግሞ ዝም ብዬ እዚች ጋር ልጨምርላችሁ፣ ለርን የምትል አንድ ቨርብ ልጨምርላችሁ። ሁለት ቨርቦች አሉኝ። ዱ ማድረግ ማለት ነው። ዱ እንደ ሜንም እንደ ሄልፒንግ ቨርብም ሆኖ ያገለግለናል። እንደ ሜን ቨርብ ሲያገለግል ትርጉም ይይዛል። ምን ማለት ነው ትርጉሙ? ማድረግ ማለት ነው። የሆነ ነገር አይ ዱ ማይ ሆምወርክ አት ቱ ኦክላክ እንዳልኩትኝ የቤት ስራዬን ሁለት ሰዓት ላይ ይሰራለሁ። መስራት ወይ ደግሞ ማድረግ የሚለውን የአማርኛ አቻፍቺ ይዝልኛል። ለርን ደግሞ መማር ማለት ነው አይደለም?
learn መማር መማርም ድርጊት ነው ሶ verb ነው ማለት ነው አሁን do regular ነው ወይስ irregular ነው learn regular ነው ወይስ irregular ነው የሚለው ለነይ ነው እንደምታውቁት verbs የተለያየ ቅርጽ አላቸው በአማርኛ ለምሳሌ መማር የሚለው አንድ የግስ ስም ነው አይደለም I'm sorry መማር የሚለው አንድ ግስ ነው ስለዚህ ግሶች ቅርጻቸውን ይቀያየራሉ ለምሳሌ ሁሌ መማር ከሆነ ከሰኞ እስከ አርብ ለምሳሌ ሁሌ መማር ከሆነ ሁሌ ጊዜ እማራለሁ እላለሁ አይደለ ሁሌ ጊዜ እማራለሁ ቅርጹ ምንድነው እማራለሁ የሚል ቅርጽ ነው አሁን ደግሞ ቅርጹን ልቀይረውና ለምሳሌ ትናንት ስላደረኩት ነገር ትናንት ለምሳሌ ተማርኩኝ ብልስ ትናንት ተማርኩኝ ስል ቀድም እማራለሁ የምትለው ቅርጿን ቀይራ ወደ ምን መጣች ተማርኩኝ ወደሚል ቅርጽ ሁለቱም ግን የሚያወሩ ስለምንድነው ስለ ለርን ነው ስለ መማር ነው የሚያወሩት ግን ቅርጻቸውን ይቀያየራሉ ለምንድነው ቅርጽ መቀየር ያስፈልገው ጊዜ ኢንዲኬት ለማድረግ ማራሎ በሚል ጊዜው ምንድነው ሁሌ ነው መማረው ቴንስ ይሄ አሁን የቴንስ ትምርት ነው እዚህ ጋር ነካነካ ነው ያደረኩት ያለው ዘኝ ትናንት ተማርኩኝ ተማርኩኝ የምትለው አቃል ደግሞ ምንድነው ትናንትና መከየዷን ተማርኩኝ የምትለው አትነግረኛለሽ ኢን ዘ ፓስት ፓስት ላይ መሆኑን ይነግረኛል ማለት ነው ስለዚህ ቅርጾች የሚቀያየሩት ለምንድነው አንድ ግስ ቅርጹን የሚቀያየረው ለምንድነው ቴንሱን ኢንዲኬት ለማድረግ ነው ጊዜውን ስለዚህ በእንግሊዝኛ ደግሞ እነዚህ ቅርጾች የሚቀያየሩት አንድ ግስ ዱ ምትሏ ቪዋን ተሆናለች ቪቱ ተሆናለች ቪስሪ ተሆናለች እንደዛው ነው ቪዋን ይሆናል ቪቱ ቪስሪ ስለዚህ ዱ ሁሌ የምታቋቸው ቃላቶች ዱ ለርን ራን ኪክ ድራይቭ ምናምን እነሱ ይሄ ምን ሰማቸው ቨርቦች እነሱ በሙሉ ቪዋን ናቸው ዱ ቪዋናችን ነው ማለት ነው ቪዋናችን ነው ለርንም ቪዋናችን እምናቃቸው ቨርቦች በሙሉ ቪቱ አይደሉም ቪስሪ አይደሉም እነሱ ቤዝ ፎርም እንለዋለን ይሄ ቪዋን እንለው ቤዛቸው ላይ ናቸው ቅርጻቸውን ገና አልቀየሩ ቪዋን ነው ዱ ቪቱ አለው ለርንም ቪቱ አለው ቪስሪም አላቸው ሁለቱ ቀደም እማራለሁ የነበረው አንድ ቅርጽ ለምሳሌ እንደ ዱ ብታዩት አይሚን እንደ ለርን ብታዩት ተማርኩኝ ስል ደግሞ ቅርጹን ቀየረ አይደለ እንግሊዘኛም ላይ ቪቱና ቪስሪ የሚባሉ ቅርጽ መቀየሪያ ፎርሞች አሉ ቪቱ የዱ ዲድ ነው ዲድ አሁን ለወደፊት ቴንስ ላይ ነው ምን መጣው አሁን እዚች ጋር እንድታቆልኝ መፈልገው ቨርቦች v1 v2 v3 ምናምን የሚባል ክፍፍል እንዳላቸው እንድታቆው ነው እንጂ ዱ ስንል ምን ለማለት ተፈልጎ ነው ዲድ ስንል ምን ለማለት ተፈልጎ ነው እሱ የቴንስ ትምርት ነው እሱ የቴንስ ሲምፕል ፓስት ሲምፕል ፕሬዘንት ምናምን የሚባሉ የቴንስ ትምርት ላይ ነው ምን መጣው v3 እምንላው ደግሞ ለምሳሌ የዱ ደን ትሆናለች ማለት ነው ስለዚህ አያችሁት ዱ ሶስት ቅርጽ አለው ማለት ነው የመጀመሪያው ራሱ ዱ ነው ሁለተኛው ደግሞ ዲድ ነው ሶስተኛው ደግሞ ደን ሶስቱም የሚያወሩት ግን ተመሳሳይ ስለማድረግ ነው ዱ ማድረግ ማለት ነው አይደለ ስለማድረግ ነው የሚያወሩት ትርጉማቸው ተመሳሳይ አይለወጥም የሚለወጠው ምንድነው ቴንሳቸው ነው የሚለወጠው ወይስ ላለፈ ነገር ሊሆን ይችላል ዲድን ስጠቀም አደረኩኝ ሊሆን ይችላል አይ ዱ በሚል ጊዜ ደግሞ አደርጋለሁ ሊሆን ይችላል ምንድነው በሁለቱ መካከለ የጊዜ ልዩነት ነው አይደለ ስለዚህ የሱ አይነት ልዩነት ነው ያላቸው ማለት ነው ለርንም እንደዛው ሁሉ ቪቱ ቪስሪ ያለው ቪቱ ያለው learned v3ው ደግሞ learned ቀጣይ የቨርብ ክላሳችን ላይ ስለነዚህ በሰፊው እና ያለን ስለ verb 1 ስለ verb 2 ስለ verb 3 በሰፊው እና ያለን ያኔ ምን ለማለት ነው verbዎችን እነዚህ ቅርጻቸውን ማወቅ መሸምደድ እንዳለባችሁ እንድትረዱልኝ ነው እሱን የክፍል 2 ላይ እና ያለን የዚህ ትምህርት ክፍል 2 ላይ ስለዚህ አሁን ሁለት ግሶች ነው እዚህ ጋር ያየነው ዱንና learned ሶስቱም verb 3 ያቸውን verb 3 ያቸውን verb 1 verb 2 verb 3 የሁለቱንም አይተናል ስለዚህ አሁን do regular ነው ወይስ irregular ነው learn regular ነው ወይስ irregular ነው የሚለው ለነይ ነው regularም ሶስት የverb ቅርጽ አለው irregularም አሁን regular ስንል ምን ለማለት ነው regular regular ማለት ቅርጹን የማይቀያየር ማለት ነው regular ስንል shape ተመሳሳይ የሆነ ለምሳሌ ይሄን አራት ማዕዘን ዩስ እንግዲህ አራት ማዕዘን ያው በእጅ ፐርፌክት አይደረግም አይደለ አራት ማዕዘን እዚህ ጋር 90 ዲግሪ ምናም ሆነለበት ሂሳብ ወይ ደግሞ ማት ስለ ጎበዝ ሆናችሁ ትረዱታላችሁ አራት ማዕዘን እምንለው ለምሳሌ ቅርጹ ሬጉላር ነው እንለዋለን ለምን በዚህ በኩልም ያለው ቀጥ ነው በዚህ በኩልም ቀጥ ያለ ነው ሬጉላር ሼፕ ነው ይሄኛውንስ እዚህ ጋር እምስለው ይሄ ቀጥ ያለ ሼፕ የለውም አይደለ ይሄ ኢሬጉላር እንለዋለን ማለት ነው ቀጥ ያለ ኢሬጉላር ቅርጹን የሚቀያየር ማለት ነው ኢሬጉላር በሱ ኮንቴክስት ወደ ቨርቦቹ እናምጣ ቅርጻቸውን ሲቀያየሩ verb 1 verb 2 verb 3 ቅርጹን ሲቀያየር እንዴት ነው do did ሆነ ቅርጹን regularly ነው ወይስ irregularly ነው ሼፑን የቀየረው irregularly ነው እያችሁ irregularly ነው ሼፑን የቀየረው ከዱ ወደ did የመጣው እዚህ ጋር ግን
ከለርን ወደ ለርንድ ሲመጣ ኢዲ ብቻ ነው የጨመረው። ኢዲ ሶስተኛውንም ካያችሁት ኢዲ ሬጉላር ነው ማለት ነው። ተመሳሳይ ቅርጽ ያዘ ይወርድልኛል ማለት ነው። እዚህ ጋር ግን ዱ ዲድ ሶስቱም ቅርጻቸው ኢሬጉላር ሊኖ ያያያየሩት ያለው። ስለዚህ ዱ እምንለው ኢሬጉላር ነው። ለምን? ቅርጹን ሼፑን v1 v2 v3 ላይ እየቀያየረ ይመጣል። ለርን እምንለው ደግሞ v1 v2 v3 ላይ ደግሞ ኢዲ ብቻ ነው የሚጨምረው። ኢዲ ብቻ ነው። ስለዚህ ምንድነው የምታደርጉልኝ? ሬጉላር የሚባሉ የቨርብ አይነቶች ኢዲ ነው የሚጨምሩት v1 v2 እና v3 ያቸው ላይ። v2 እና v3 ያቸውን ማወቅ በጣም አስፈልጊ ነው ለቴንስ ትምህርት። ስለዚህ ሬጉላር ቨርቦችን ማወቅ አለባችሁ። የትኞቹ ቨርቦች ናቸው ሬጉላር ቨርብ? የትኞቹ ናቸው ኢሬጉላር ቨርብ? ሬጉላር ከሆኑ እንደ ለርን ሁሉ ኢዲ ብቻ ነው እየጨመሩ የሚወርዱት ማለት ነው። ለመሸምደድ አይከብዷችሁ፣ ኢዲ ብቻ ነው የሚጨምሩት። ነገር ግን እንደ ዱ አይነት ቨርቦች v1 v2 v3 በሚሆኑ ጊዜ ዱ ዲ ደን የሚል ኢሬጉላር ሼፕ። እነዚህ ደግሞ መሸምደድ አለባቸው። ለትክክለኛ የእንግሊዘኛ ንግግር መሸምደድ አለበት። አደረኩኝ ብዬ ለማውራት ስፈልግ ደንን ላልጠቀም ይችላሉ፣ ዱ ላልጠቀም ይችላሉ። ስለዚህ ቪቱን ማወቅ አለብኝ። አይ ዲድ ብዬ ማውራት መቻል አለብኝ። እሱን ለመቻል ደግሞ ቪቱን ማወቅ አለብኝ። ስለዚህ ይሄን በቀጣይ ክላስ ላይ እናየዋለን። ዛሬ ሃይላይት ነው እየሰጧቸው ያለሁት። ስለዚህ አሁን እዚህ ጋር የጻፍኳቸውን ትንሽ ክሊር ላድርጋቸው። ስለዚህ ቨርቦች ስለ ቨርብ በምንማር ጊዜ እዚህ ውስጥ ተጠቃሉ ይገኛሉ። በቃ የቨርብ ትምህርት በዚህ ቻርት ውስጥ ነው እንትን ማለቅ የሚችለው። ስለዚህ ለወደፊት ቨርብን በምታጠኑ ጊዜ ራሱ የተለያዩ መጽሐፎችን ስታገላብጡ ስለ ቨርብ በጣም ብዙ ነገሮች ታገኛላችሁ። ጀስት በምታጠኑ ጊዜ ምን ታደርጋላችሁ? ይሄን ተከተሉ። ቨርብ በምታጠኑ የመጀመሪያ ስቴፓችሁ ምንድን ነው? ቨርብ ምን ማለት እንደሆነ፣ ቨርብ ድርጊትን የሚያሳይ ወይ ደግሞ መሆንን የሚነግረን የቃል አይነት እንደሆነ፣ ከዛ በማስከተል ቨርብ ምን አይነት ቨርቦች አሉኝ፣ ስንት አይነት ቨርቦች አሉኝ ብለን በምናስብ ጊዜ ሜን ኦር ደግሞ ሄልፒንግ ቨርብ ረዳት ግስ። ሜን ቨርብ ዋና ግስ ነው፣ ሄልፒንግ ቨርብ ደግሞ ረዳት ግስ ነው። የሚረዱት ምን በማድረግ ነው የሚለው ራሱን የቻለ ትምህርት ነው። ወይ ደግሞ የሄልፒንግ ቨርብ ሌላ ስማቸው ኦግዝለሪ ቨርብ እንለዋለን። እነዚህ ሜን ቨርቦች እነዚህ ሄልፒንግ ቨርቦች አይከፋፈሉም፣ በቃ ጨርሰዋል። እዚህ ጋር ሜን ቨርቦች ደግሞ ለሁለት ይከፈላሉ፣ ሬጉላር እና ኢሬጉላር። ሬጉላር የምንለው ለምሳሌ ለርን የምንለው ቨርብ ሬጉላር ነው። ለምን? ከቪ1 ወደ ቪ2 ከቪ2 ወደ ቪ3 በሚሄድ ጊዜ ኢዲ ብቻ ነው እየጨመረ የሚወርደው። ቀላሉ አይደል? ሬጉላር ነው ሼፑ። ኢሬጉላር የምንላቸው ዱ ደግሞ ኢዲ እየጨመረ ሬጉላር ሼፕ አይዝም። ኢሬጉላር ማለት ይቺ ተቃራኒ ታፈርሰዋለች። ሬጉላር የነበረውን ኢሬጉላር ሼፑን ይቀይራል። ቪ2 ጋር ሲመጣ ኢዲ አይጨምርም፣ ቪ3 ጋር ሲመጣ ኢዲ አይጨምርም። ሼፑ እየተለያየ ነው የሚሄደው ማለት ነው። ሰው ቨርቦችን እንደዚህ ብትማሩ ውጤታማ ያደርጋቸዋል ብዬ አምናለሁ። አሁን ወደዚህኛው ከመምጣቴ በፊት ትንሽ አንዳንድ ተማሪዎች ላይ ሁላችሁም ተማሪዎች በኩል ሌቭል ላይ ስለማትገኙ አንዳንድ ተማሪዎች ላይ ግር የመሰኘት ግር በደንብ ክሊየርሊ ያለመረዳት ሁኔታ ሊኖር ስለሚችል ስለ ሜን ቨርብ እና ስለ ሄልፒንግ ቨርብ ይችን ጠፍ አድርጌ አንድ ሁለት ኤግዛምፕሎችን ልጨምር። አንዳንድ ተማሪዎች ያው ማስተምረው ትምህርት ደቂቃው እንደበዛ እየነገራችሁኝ ነው። ነገር ግን ደቂቃውን ብችል ባሳጥረው ደስ ይለኛል፣ ግን ሚስ ማድረግ ያለባችሁ ፖይንቶች የሉም። በተለይ ደግሞ ቨርብ በጣም አስፈላጊ ነው። በአጭር ቪዲዮ ሽሪንክ ካደረግኩትኝ ለእናንተ እማላደርሳቸው የትምህርት ክፍሎች ይኖራሉ። ለዛ ብዬ ነው እንግዲህ። በትዕግስት ለመከታተል ሞክሩ። ቨርብ ሜን ቨርብ ሊባሉ ይችላሉ፣ ሄልፒንግ ቨርብ ሊባሉ ይችላሉ። ለምሳሌ እዚህ ጋር ቃላቶች ልዘርዝር። ኪክ፣ ሲ፣ ብሊቭ ድራይቭ ራን፣ እነዚህ በሙሉ የምታያቸው ቨርብ ናቸው፣ ምክንያቱም ድርጊትን ነው የሚያሳዩኝ። ኪክ፣ ሲ፣ ብሊቭ፣ ድራይቭ እና ራን። ኪክ ስል መምታት ነው፣ ሲ ማየት ነው፣ ብሊቭ ስል ማመን ነው። ይሄ ሜንታል የምንለው ነው። ሜንታል አክሽን፣ ሜንታል ውስጥ ሀፕን የሚያደርግ አክሽን ታይፕ ነው። ድራይቭ፣ ራን፣ እነዚህ ቨርቦች ናቸው። እነዚህ ሁሉም ሜን ቨርብ ናቸው፣ ሜን ቨርብ ሄልፒንግ አይደሉም። ሄልፒንግ መሆንም አይችሉም። ሲጀምር አብዛኛው የምታያውቋቸው እንግሊዘኛ ላይ ድርጊትን የሚያሳዩ ቃላቶች ሜን ቨርብ ናቸው፣ አብዛኞቹ ማለት ነው። እንደ ሄልፒንግ ቨርብ ሆኖ ማገልገል አይችሉም። እነዚህ የምታያቸው እነዚህ ላጥፋና ደግሞ ሄልፒንግ ቨርብ የምንላቸው ደግሞ በቁጥር ውስን ናቸው። እንግሊዘኛ ላይ የሚገኙ በጣም ብዙ ሺህ ቃላቶች አሉ አይደለም? በጣም ብዙ ሺህ ቨርቦች አሉ። አብዛኞቹ ቨርቦች ሜን ናቸው። ሄልፒንግ ቨርብ ግን ከአራት ከአምስት አያልፉም። ሄልፒንግ ቨርብ የምንላቸው የመጀመሪያው ቢ ነች፣
አሁን ስለ ቢ ደግሞ በሶስተኛው ክፍል እንደምንመጣ ነግሬያችኋለሁ። ሁለተኛው ደግሞ ዱነች ቀደም ዱን ለማየት ሞክረናል አይደለ? ቢንም አይተናታል። ቢን ቀጥታ ራሷ ነው ባናይት አም ብለን አይተናታል። አም የምትሏ ቨርብ ቱ ቢ ነች። ዱ እና የሶስተኛው ደግሞ ሃቭ። ሶስቱ ዋንኛ ሄልፒንግ ቨርቦቻችን ናቸው። ከነዚህ ውጪ አንድ አንድ አሉ። ለምሳሌ ዊል እምንለው ማለ ግን በዋናነት ሶስቱን በጣም ፎከስ አድርጉ። እነዚህ ናቸው ግራም ያጋቡት። ስለዚህ እነዚህ ሶስቱ ሄልፒንግ ቨርብ ሆኖ ማገልገል ይችላሉ፣ ነገር ግን ሜን ቨርብ መሆን አይችሉም ማለት አይደለም። ቢን እንያት። ቢ እንዳልኳችሁ በጣም ብዙ ቅርጽ አላት። እሷን እንመጣበታለን። አም፣ ኢዝ፣ ወዝ። ለምሳሌ ኢዝ የሚለውን ወስጄ እኔ። ስለዚህ እነዚህ እዚህ ጋር መዘረዘራቸው ቢ እንደሆኑ ትረዱኛላችሁ። ሂ ኢዝ ኤ ዶክተር። አሁን እዚህ ጋር ኢዝ የምትሏ ሜን ነች፣ ሄልፒንግ ቨርብ ነች። ቅድም ተነጋግረናል። አሁን ሂ ኢዝ ኤግዛማይኒንግ ኤ ፔሸንት። ሁለት አረፍተ ነገሮችን ጽፌላችኋለሁ። ሂ ኢዝ ኤ ዶክተር ይላል። እዚህ ውስጥ አንድ ግስ ነው ያለኝ፣ አንድ ቨርብ ነው። ኢዝ የምትሏ ብቻ ነች። ኤ ወይ ደግሞ ዶክተር ወይ ደግሞ ሂ እነሱ ቨርብ አይደሉም፣ ድርጊትን ወይ ደግሞ መሆንን የሚያሳዩኝ ቃላቶች አይደሉም። ሂ ኢዝ ኤግዛማይኒንግ ኤ ፔሸንት በሚል ጊዜ ደግሞ እዚህ ጋር ሂ የምትለዋ ቨርብ አይደለችም። ኢዝ እንደምናውቃት ቨርብ ነች። ኤግዛማይኒንግ የምትለዋ ደግሞ መመርመር ማለት ነው። ፔሸንትን ታካሚን መመርመር፣ መመርመር ደግሞ ድርጊት ነው አይደለ? የሚታይ ድርጊት ነው። ሶ ኤግዛማይኒንግ የሚለው ቨርብ ነው ማለት ነው። ኤ ፔሸንት፣ ፔሸንት ደግሞ ታካሚ ስም ነው። ነው ነው እሱ አይመለከተንም ለአሁኑ። ስለዚህ የመጀመሪያው ላይ አንድ ግስ አለኝ፣ ሁለተኛው ላይ ሁለት ግስ አለኝ፣ ሁለት ቨርብ አለኝ ማለት ነው። ሁለት ቨርቦች በሚኖሩ ጊዜ አንደኛው ሜን ነው የሚሆነው፣ አንደኛው ሄልፒንግ ቨርብ ነው የሚሆነው። አንድ ግስ በሚኖር ጊዜ ግን ሁሌ ሜን ቨርብ ነው የሚሆነው፣ ምክንያቱም ሄልፒንግ ቨርብ ብቻውን መቆም አይችልም። አንድ ሄልፒንግ ቨርብ ብቻውን መሆን አይችልም፣ ምክንያቱም ረዳት አለ ማለት የሚረዳ ሜን ቨርብ ይኖራል ማለት ነው። ስለዚህ ሄልፒንግ ቨርብ ብቻውን መቆም አይችልም። የመጀመሪያውን ሳላስረዳችሁ ኢዝ ሜን ቨርብ መሆኑን መረዳት ትችላላችሁ። ነገር ግን ሜን ቨርብ የምንላቸው በዋናነት የአረፍተ ነገርን ትርጉም የሚይዙ ናቸው። ኢዝ በአማርኛ እዚህ ጋር ትርጉም አላት። ኢዝ ኤ ዶክተር በምል ጊዜ እሱ ዶክተር ነው እያልኩ ነው። ምንድን ነው ዶክተር ነው? ነው የምትሏ ስለመሆን የምታወራልኝ ቃል ኢዝ ነች ማለት ነው። ኢዝ ትገልጽልኛለች። ኢዝ ኤግዛማይኒንግ ኤ ፔሸንት ስል ግን ኢዝ የምትሏ እዚህ ጋር ስለመሆን አይደለም የምታወራው፣ ትርጉም የላትም በአማርኛ። ኤግዛማይኒንግ የምትሏ ነች ትርጉማ። እሱ ፔሸንት እያከመ ነው ብል እያከመ እሱ የሆነ ነገር ነው ምናምን እያልኩኝ አይደለም፣ እያከመ የምትለዋለች። ስለዚህ ዋናው እዚህ ትርጉም የዚህ አረፍተ ነገር ዋና አላማው ምንድን ነው? እያከመ ማከሙን ለመናገር ነው የፈለግኳት። ስለዚህ ዋናው የምትገለጽልኝ እንትን ሜን ቨርቤ ኤግዛማይኒንግ ነች ማለት ነው። ኢዝ እዚች ጋር አሁን ይሄ ሜን ቨርቡን ካወቃችሁ ከዛ በኋላ ያለው ሄልፒንግ ቨርብ ነው። ሜን ቨርብ ሊሆን አይችልም፣ ሁለት ሜን ቨርብ አይኖረንም። ስለዚህ ይቺ ሄልፒንግ ቨርብ ነች። ስለዚህ ቢ በዚህ መልኩ ይሆናል። ዱ ደግሞ ቅድም ዱ ስፒክ እንግሊሽ እና አይ ዱ ማይ ሆምወርክ አት ኦክላክ ብዬ አይተናል። ሀቭም እንደዛው ነው። ሀቭ ደግሞ አንድ ኤግዛምፕል ልስጣችሁና እንየው። ለወደፊት ያው ስለ ሜንና ስለ ሄልፒንግ ቨርብ ያው ለብቻችሁ የሆነ ሰዓት ላይ ቪዲዮ ልንሰራ እንችላለን። አይ ሀቭ ኤ ብራዘር ልበል። አይ ሃቭ ፊኒሽድ ማይ ሆም ወርክ ብልስ። ሁለት አረፍተ ነገሮች አሉኝ። ሃቭ አለችኝ። ሃቭ እዚህ አረፍተ ነገር ውስጥ አንድ ቨርብ ያለኝ ሃቭ ብቻ ነው። አይ ቨርብ አይደለም፣ ኤ ቨርብ አይደለም፣ ብራዘር ቨርብ አይደለም። አንድ ግስ ብቻውን ከተቀመጠ ደግሞ ያው ሜን ቨርብ ነው ሊሆን የሚችለው። ሄልፒንግ ቨርብ ብቻውን አይቆምም። ሁለተኛው ጋር ሀቭ አለችኝ፣ እቺ ቨርባችን ነች። ፊኒሽድ መጨረስ፣ ጨርሻለሁ እያልኩ ነው። አይ ሃቭ ፊኒሽድ ማይ ሆምወርክ የቤት ስራዬን ጨርሻለሁ። መጨረስ ቨርብ ነው። ሶ ሁለት ቨርቦች አሉኝ፣ ሁለት ቨርብ አለኝ። ስለዚህ የመጀመሪያው ላይ ሀቭ ብቻውን የቆመ ምን ለማለት ነው? ወንድም አለኝ እያልኩ ነው። አይ ሃቭ ኤ ብራዘር ስል አንድ ወንድም አለኝ እያልኩ ነው አይደለ? ስለዚህ እዚህ ጋር ሀቭ የምትሏ እራሷን የቻለች ትርጉም አላት ማለት ነው። ምንድን ነው? የአንድን ነገር አለኝ ብዬ ሳወራ ፖዘዝ አደርጋለሁ። የሆነ ነገር አለኝ። አይ ሃቭ ኤ ማርከር፣ ለምሳሌ ማርከር አለኝ እያልኩኝ ነው። ስለዚህ ሃቭ የምትሏ የራሷ ትርጉም ይዛለች እንደ ቅድሟ። ኢዝ የራሷ ትርጉም እንደምትይዘው
ዱ የራሷ ትርጉም እንደምትይዘው ሃቭ የራሷን ትርጉም ይዛ በኋላነት እዚህ ጋር ተቀምጣለች። አዛ ታይም ሃቭ ምን ትሆናለች? ሜን ቨርብ ትሆናለች ማለት ነው። ሜን ቨርብ ትሆናለች። ሜን ቨርብ ሁለተኛው ጋር ደግሞ በሚመጣ ጊዜ አይ ሃቭ ፊኒሽድ ማይ ሆምወርክ አረፍተ ነገሩን እስቲ ወደ አማርኛም ተርጉሙ። የቤት ስራዬን ጨርሻለሁ። እዚህ ጋር ሃቭ ትርጉም አላት? የዚህ አረፍተ ነገር በቃ በአማርኛ ትርጉሙ የቤት ስራዬን ጨርሻለሁ ነው። ሃቭ ትርጉም የላትም በአማርኛ። ልታግዝ ነው የገባችሁ። የምታግዘው በምን መልኩ ነው? የሆነ የቴንስ ትምህርት አለ እሱ። አይ ሃቭ ፊኒሽድ ማይ ሆምወርክ በሚል ጊዜ የቤት ስራዬን ጨርሻለሁ እያልኩኝ ነው። እዚህ ጋር መጨረሴ ነው ዋናው የአረፍተ ነገሩ ሜን መልእክት መጨረሴ ነው። ስለዚህ ስለ መጨረስ ደግሞ የሚያወራው ሃቭ ሳይሆን ፊኒሽድ ነው። ሶ ፊኒሽድ የምትለዋ ሜን ቨርብ ስትሆን፣ ይቺ ደግሞ ትርጉም የሌላት በአማርኛ ሃቭ እዚህ ጋር አሁን ትርጉም የላትም። እንደ ቅድሞ አለኝ ምናምን እያልኩ አይደለም እዚህ ጋር እያወራሁ ያለሁት። ሃቭ እዚች ጋር ደግሞ ሄልፒንግ ቨርብ ነች ማለት ነው። ምንድነው ሄልፕ ያደረገችው? ሃቭ እዚህ ጋር በመኖሯ የሆነ የረዳችው ነገር አለ። ፊኒሽድ ብቻውን ቢሆን ሌላ ትርጉም ነበር የሚይዘው። ሃቭ በመኖሯ ፕሬዘንት ፐርፌክት ቴንስ የምንለውን እንድንፈጥር አግዛናለች። እሱ የቴንስ ትምህርት ነው። ቴንስ ላይ እንደርስበታለን። ስለዚህ ሜን ቨርብ፣ ሄልፒንግ ቨርብ በዚህ ብትረዱት መልካም ነው ማለት ነው። በማስከተል ትራንሲቲቭ እና ኢንትራንሲቲቭን ለማየት እንሞክርና የዛሬውን ቪዲዮችንን እናጠቃልላለን። እሺ፣ ስለ ትራንሲቲቭ እና ስለ ኢንትራንሲቲቭ እንደ ሜን እና እንደ ሄልፒንግ ቨርብ በጣም ጫን ብዬ ጊዜ ሰጥቼ ለማየት አልሞክርም። ምክንያቱም እንደ ሜን እና እንደ ሄልፒንግ ቨርብ በጣም ኢምፖርታንሳቸው ብዙም ስላልሆነ ማለት ነው። ትራንሲቲቭ ምን ለማለት ነው? በአማርኛ ተሻጋሪ እንደማለት ነው። ኢንትራንሲቲቭ ደግሞ የማይሻገር። ከዚህ በፊት ምናልባት አይታችሁት ከሆነ አላውቅም፣ ሳብጀክትና ኦብጀክት ብዬ ሶስት ተከታታይ ቪዲዮዎችን ሰርቻለሁ። እዛ ላይ ይህንን ሜንሽን ለማድረግ ሞክሬያለሁ። ትራንሲቲቭ የምንላቸው ለምሳሌ ለርን የምትል አንድ ቨርብ ቅድም አይተናል አይደለ? ለርን እስቲ እንተዋትና ወይ ደግሞ ኪክ የምትለዋንና ስሊፕ የምትለዋን እኔ መጀመሪያ ሁለቱም ቨርብ ናቸው። ኪክ መለጋት ቨርብ ነው፣ ስሊፕ መተኛት ቨርብ ነው። ስለዚህ ሁለቱም ቨርብ ናቸው ማለት ነው። የትኛው ትራንሲቲቭ ነው የትኛው ኢንትራንሲቲቭ ነው የሚለው ለመለየት እንሞክር። የመጀመሪያውን እስቲ አረፍተ ነገሩ ስከታት አይ ኪክድ ዘ ቦል ስል እየጠቀምኩ ያሉትኝ ኢዲ ይቺ አሁን ኢዲ ቪዋን ቪቱ ቪስሪ ብለን ቅድም አይተናል አይደለ? ኪክድ የኪክ ቪቱ ነች። ስለዚህ ራሷ ኪክ ነች፣ ነገር ግን የትርጉም የጊዜ ለውጥ ነው። አይ ኪክድ ስል መተውት ያለፈ ይሆናል ማለት ነው። አይ ኪክድ ዘ ቦል አልኩኝ። ሁለተኛው ደግሞ ኒያት አይ ስሌፕት ብዬ ማቆም ይችላሉ። እንቅልፍ ወሰደኝ ወይ ደግሞ ተኛው በቃ። ስለዚህ ቨርባችን አይ ስሌፕትም ሶሪ ስሊፕ ቪዋን ነው፣ ስሌፕት ደግሞ ቪቷችን ነው ስሌፕት። ስለዚህ አይ ኪክድ ዘ ቦል አይ ስሌፕት። እስቲ በሁለቱ መካከል ያለውን ኪክድ ትራንሲቲቭ ነው፣ ስሌፕት ደግሞ ወይ ደግሞ ስሊፕ የምንለው ኢንትራንሲቲቭ ነው። ለምን ሆነ? ኪክድ አጠገቧ ምን አስከትላለች? ኦብጀክት የምንለውን አስከትሏል። ስሌፕት ግን አጠገቧ ኦብጀክት አላስከተለችም። ስለዚህ ተሻጋሪ የምንላቸው ወይ ደግሞ ትራንሲቲቭ የምንላቸው ኦብጀክት ያስከትላሉ። ኦብጀክት ምንድን ነው? በአማርኛ ተሳቢ የምንለው ነው። ተሳቢ ደግሞ ድርጊት ተቀባይ ማለት ነው። አይ ኪክድ ዘ ቦል ኳሱን መተውት የሚመታ ነገር አለ ማለት ነው። ድርጊት የሚያርፍበት ድርጊት ተቀባይ ኦብጀክት አለኝ። አዛታይም ኪክ ኦብጀክት የግድ የሚያስፈልገው ከሆነ ለምሳሌ መተውት ስል ምኑን ተብዬ እጠየቃለሁ። ስለዚህ ድርጊት የሚያርፍበት የሆነ ኦብጀክት አለኝ ማለት ነው። አይ ስሌፕት ስል ግን ተኛው ስል ምኑን ድርጊት እያሳረፍኩኝ አይደለም፣ እንደዛ ተብዬ አልጠየቅም። ስለዚህ ይችኛዋ ኦብጀክት አትፈልግም። ስለዚህ ኦብጀክት የሚፈልጉ ወይ ደግሞ የሚሻገሩ ግሶች ትራንሲቲቭ ቨርብ እንላቸዋለን። የማይሻገሩ ደግሞ ግሶች ኢንትራንሲቲቭ እንላቸዋለን ማለት ነው። ይሄንን ብዙ አልሄድበት ይበቃል። እናንተም ይሄን ያህል በዲቴል መሄድ አይጠበቅባችሁም። ይሄ ትምህርት በዋነኛነት የሚያስፈልገው መቼ ነው? ቮይስ ስትማሩ ነው። ቮይስ ሁለት አይነት አለን፣ አክቲቭ እና ፓሲቭ። ያኔ በቃ ያስፈልገናል ትንሽ ትራንሲቲቭ እና ኢንትራንሲቲቭ ማወቅ ያኔ ይጠቅማቸዋል። ስለዚህ ስለ አክቲቭ እና ስለ ፓሲቭ ቮይስ በምንማር ጊዜ ያኔ ሜንሽን አድርገዋለሁ ማለት ነው። ስለዚህ ይሄን ያህል ስለ ትራንሲቲቭ እና ስለ ኢንትራንሲቲቭ ካወቃችሁ ለአሁኑ በጣም በቂ ነው። በዛሬው የመጀመሪያው ክፍላችን ላይ ይሄን ያየነው ይበቃናል። በቀጣይ ደግሞ ትንሽ ሰፋ እያደረግነው እንሄዳለን። በዛሬው ያየነውን ለመከለስ ያህል ቨርብ የምንላቸው የቃል ክፍሎች እንግሊዘኛ ላይ ከሚገኙ 8 የቃል ክፍሎች ውስጥ አንደኛውና በጣም አስፈላጊው ያለ ቨርብ አረፍተ ነገር መቆም አይችልም። ምንም አይነት አረፍተ ነገር ብትፈልጉ ቨርብ ሳይኖርበት መቆም አይችልም። ለምሳሌ ጎ በሚል ጊዜ ለምሳሌ አንድ ቃል ብቻ ነው የተጠቀምኩትኝ፣ ግን አረፍተ ነገር መሆን ይችላል።
ጎስል ትርጉም የሚሰጥ አረፍተ ነገር ነው። ውጣ እያልኩኝ ነው ወይ ደግሞ ሂድ እያልኩኝ ነው አይደለ? ስለዚህ አንድ ቨርብ ብቻውን አረፍተ ነገር መሆን ይችላል ማለት ነው። ነገር ግን ምንም አይነት አረፍተ ነገር ያለ ቨርብ መቆም አይችልም። ቨርብ ኢዝ ኤ ኪንግ ኢን ኤኒ ካይንድ ኦፍ ሴንቴንስስ ማለት ነው። ቨርብ አረፍተ ነገር ውስጥ እንደ ንጉስ ነው የሚታየው። ያለ ቨርብ አረፍተ ነገር መቆም ስለማይችል ማለት ነው። ስለዚህ ቨርብ የምንላቸው የቃል ክፍሎች ምንድን ናቸው? ድርጊትን ወይ ደግሞ መሆንን። ድርጊት የምንለው አክሽን የምንለው ነው በእንግሊዝኛ። መሆን የምንለው ደግሞ ስቴት ኦፍ ቢንግ ወይ ደግሞ ቨርብ ቱ ቢ የምንላታለች። እነሱን የሚያሳዩልኝ የቃል አይነቶች ቨርብ እንላቸዋለን ወይ ደግሞ ግስ የምንለው ማለት ነው። ቨርብ በምንል ጊዜ የተለያዩ ስሞችን ትሰማላችሁ። ኦግዚላሪ ቨርብ፣ ሄልፒንግ ቨርብ፣ ቪ1፣ ቪ2፣ ቪ3 የተለያዩ ስሞች ይሰጣሉ ለቨርብ። ነገር ግን ክላሲፊኬሽናቸውን ለማየት ሞክረናል። ቨርብ ሜይን ቨርብ፣ ሄልፒንግ ቨርብ ተብሎ ይከፈላል። ሄልፒንግ ቨርብ ሌላ መጠሪያቸው ኦግዚላሪ ቨርብ፣ ኦግዚላሪ ወይ ደግሞ ሄልፒንግ ቨርብ እንላቸዋለን። ስለዚህ ሜይን እና ሄልፒንግ ቨርቦች አሉን። ሜይን ዋና ግስ፣ ሄልፒንግ ቨርብ ደግሞ ረዳት ግስ ማለት ነው። ስለዚህ ዱ፣ ቢና ሃቭ የምንላቸው አሉን። ሜን ቨርብ የምንላቸው አረፍተ ነገር ውስጥ ዋና መልእክቱን የሚይዙልኝ ሲሆኑ፣ ሄልፒንግ ቨርብ ደግሞ ሜን ቨርቡን ሊረዱ የገቡ የሚረዱት በምን አግባብ ነው የሚለውን አላየንም። ለምሳሌ እርዳታቸው ምንድን ነው? ሊረዱ ይገባሉ ብለናል። ነገር ግን እርዳታቸው ምንድን ነው? እሱ ቴንስ ላይ ነው የምናየው፣ ቴንስ ላይ ነው የምንረዳው። እሱን ለምሳሌ አንድ እዚች ጋር እንትን ልበላችሁና እናጠቃል። አይ አልኩኝ፣ አይ አም ቲቺንግ። አሁን እዚህ ጋር አም ሄልፒንግ ቨርብ ነች፣ እራሷን ችላ ትርጉም የላት። ይሄ ቲቺንግ ማስተማር የሚል ትርጉም አለው፣ ሜን ቨርብ ነው። እዚህ ጋር አም ነኝ የሚል ትርጉም የላትም፣ ሜን ቨርብ አይደለችም ማለት ነው። ስለዚህ አይ አም ቲቺንግ በሚል ጊዜ አም ጥቅሟ ታዲያ ምንድን ነው? ትርጉም ከሌላት የገባችሁ ይባላል። እንግሊዘኛ ላይ እንዳልኳችሁ 12 ቴንሶች አሉን። በአጠቃላይ ከ12 ውስጥ አንደኛው ፕሬዘንት ኮንቲኒየስ የሚባል ቴንስ አለ። ፕሬዘንት ኮንቲኒየስ ቴንስ አሁን ላይ ስለሚፈጸሙ ድርጊቶች ለማውራት የምንጠቀምበት የቴንስ አይነት ነው። አሁን ላይ ምን እያረኩ ነው? ለምሳሌ እያስተማርኩኝ ነው። ስለዚህ ይሄን እያስተማርኩኝ ነው የሚለውን አረፍተ ነገር ለመስራት በእንግሊዘኛ ፕሬዘንት ኮንቲኒየስ መጠቀም አለብኝ። ፕሬዘንት ኮንቲኒየስ ደግሞ ለመጠቀም አይ ካልኩ በኋላ መሀል ላይ አም መምጣት አለባት። ትርጉም የላትም በአማርኛ እዚህ ጋር ነይ ምናምን ለማለት ፈልግ አይደለም። ግን አም የመጣችው ፕሬዘንት ኮንቲኒየስ ቴንስ መሆኑን ልትናገር ነው። ፕሬዘንት ኮንቲኒየስ አይ ከመጣ አም ይመጣል። ከዛ ቀጥሎ አይኤንጂ ቨርብ ቪአይኤንጂ ይመጣል። ቪአይኤንጂ የምንላቸው ቅድም ቪ1 ቪ2 ቪ3 ብለን አይተናላ። ቪዋኖች ላይ ዝም ብለን ጀስት አይኤንጂ መደመር ነው፣ በቃ መጨመር ነው። ቲች ነበር ቪዋኔ፣ ከዛ አይኤንጂ መጨመር ነው። ስለዚህ ቀጥሎ ቪአይኤንጂ ይመጣል። እንደዚህ አይነት ቅርጽ ያለው አረፍተ ነገር ፕሬዘንት ኮንቲኒየስ ይባላል። እሱም አሁን ላይ ስለሚደረግ ድርጊት ነው የሚያወራው። ስለዚህ አይ ብዬ አም ብዬ የሆነ አይኤንጂ ከጨመርኩኝ አያም ሲንጊንግ ብል ለምሳሌ ሲንጊንግ አያም ሲንጊንግ በሚል ጊዜ እየዘፈንኩኝ ነው እያልኩኝ ነው። አያም ቲችንግ እያስተማርኩኝ ነው። አያም ለርኒንግ እየተማርኩኝ ነው አሁን ላይ የሚፈጸሙ። ስለዚህ አም ጥቅሟ ምንድን ነው? ፕሬዘንት ኮንቲኒየስ ቴንስ ያለ አም ወይ ደግሞ መሀል ላይ እንደዚህ አም ኢዝ አር ምናምን የሚሉትን ትፈልጋለች ማለት ነው። ያለ እሱ መሰራት አይችልም። ስለዚህ የተለያዩ ጥቅሞች አላቸው። እሱን ቴንስ ላይ በምንደርስ ጊዜ የምናየው ይሆናል። ስለዚህ የዛሬውን ክፍላችንን በዚሁ እናጠቃልላለን። የዛሬውን ትምህርት እስከዛ ድረስ የቀጣዩ እስኪለቀቅ ድረስ እየደጋገማችሁ ለማየት ሞክሩ። ኖት እያወጣችሁ ያልገባችሁን ኮሜንት ሴክሽን ላይ መጠየቅ ትችላላችሁ። በቀጣይ እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ቴንክ ዩ።